ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዜማ ኢትዮጵያ የመዝናኛና የመረጃ ቻናል ነው። በዛሬው በዜማ ኢትዮጵያ ዝግጅታችን ስለ መስቀል በዓልና ንግስት ሌኒ በመስቀል በዓል ላይ ያበረከተችው አስተዋጽኦ ይዘንላችሁ መጥተናል። ዜማ ኢትዮጵያን ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችን አባል ይሁኑ። ንግስት ሌኒ ትውልዷ ከመካከለኛው ምስራቅ አገሮች ነው የሚሉ አሉ። የትውልድ ዘመኗም እንዲሁ በተጠጋጋ ግምት ከ246 እስከ 250 ዓመተ ምህረት መካከል ባለው አስምረው ህልፈተ ህይወቷ በ330 ዓመት በአሁኑ ጊዜ ኢስታንቡል በምትባለው በቱርክ እንደሆነ የሚናገሩ አሉ። ቅድስናዋ በሮም ካቶሊክ፣ በምስራቅ ኦርቶዶክስ፣ በኦሪንታል ኦርቶዶክስ፣ በአንጀሊካና ሎተራን ቤተክርስቲያኖች እውቅና ተሰጥቷታል። ከላይ በተጠቀሰው ዘመን የተወለደችው ንግስት ሌኒ የሮም ጀነራል የነበረውንና በኋላ ንጉስ የሆነውን ክሎረንስን አግብታ በ274 ዓመት ቆስጠንጥኒዮስ የተባለ ወንድ ልጅ ወለደች። በ292 ዓመተ ምህረት ግን ከባሏ ጋር ተፋታች። ንጉሱ ለዘሯ ሲል ቴዎዶራን በማግባቱ ለብዙ ዓመታት ከነበራት ክብር ዝቅ ብላ ኖራለች። በ306 ዓመተ ምህረት ግን ንጉስ ክሎረንስ ሲሞት ሰራዊቱ በአባቱ ምትክ ቆስጠንጥኒዮስን ተክቶ አስነገሰው። ይህ ሁኔታም ንግስት ሌኒ ወደ ቀድሞ ክብሯና ማዕረጓ እንድትመለስ አደረጋት። ንጉስ ቆስጠንጥኒዮስ እንደነገሰ ከሶስት አቅጣጫ ከሶስት የተለያዩ ወገኖች ጋር ጦርነት ሊያደርግ ተነሳ። ውጊያውን ከማድረጉ በፊት ግን ስለማሸነፉ ልቡን ጥርጣሬ ወረረው። እንዲህ የልቡ ጥርጣሬ ከፍ ባለበት በሙሉ የቀትር ሰዓት ግን አንድ በብርሃን የተሞላ መስቀል ከሰማይ ወደ ንጉሱ ቀረበ። በዚህ ከከዋክብት ብርሃን በተሞላ መስቀል ላይም በዚህ ምልክት ተዋጋ የሚል ጽሑፍ ተመለከተ። በዚህ ጊዜ ንጉሱ ፈጥኖ በሰማይ ላይ የተመለከተውን መስቀል የሚመስልና የሚያክል እንዲሰራ በማዘዝ ከሰራዊቱ ቀድሞ እንዲመራ አደረገ። በመስቀሉ ኃይልም በቁጥር ከሱ ሰራዊት የሚበልጥ ጦር የነበራቸውን ጠላቶቹን አሸነፈ። በሌላ በኩል ንጉሱ በስጋ ደዌ በሽታ ይሰቃይ ስለነበረ ወደ አቡነ ሲልቨስተር ቀርቦ ሲያማክራቸው በክርስቲያን ወግ መሰረት አጥምቀው ተፈወሰ። ከዚያም በኋላ ነው በ325 ዓመተ ምህረት በቤተ ክርስቲያን ላይ የተነሳውን ክርክር ተመልክቶ ከዓለም ዙሪያ 318 ሊቃነ ጳጳሳትን በመጥራት ኢየሱስ ክርስቶስ ወልድ ፍጡር ነው፣ ሁለት ባህሪ እንጂ አንድ አይደሉም ብሎ የተነሳውን አሪዮስን በኒቅያ ጉባኤ ላይ አስወግዞ ከቤተ ክርስቲያን እንዲለይ አደረገ። ስርዓትና ሃይማኖትን የሚመለከቱ 20 ያህል ቀኖናዎች እንዲሰሩ አድርጓል። እንግዲህ ንግስት ሌኒ ምንም እንኳን ቀደም ሲል ከፍ ያለ ክርስቲያናዊ መንፈስ የነበራት ቢሆንም በእነዚህ ሁኔታዎች ላይ በልጇ ላይ አምላኳ ያደረገውን ከፍ ያለ ክብርና በረከት ያደነቀችው፣ በዚህም በክርስትና እምነት የተመሰጠችው ንግስት ሌኒ ኢየሩሳሌምን ለመጎብኘት ተጓዘች። ሰላም መድኃኔ ዓለም መስቀል መድኃኔ በዚህም ኢየሱስ ክርስቶስ የተሰቀለበትን መስቀል አስቆፍራ በማውጣት እውነተኛ መስቀል በሰራው ተአምራት ሁለቱ ወንጀለኞች ከተሰቀሉባቸው መስቀሎች በመለየት የክርስትና ምልክት የሆነውን መስቀል ለዓለም ክርስቲያኖች ያበረከተችው። በዚህም ሳታበቃ መስቀሉን ባገኘችበት ጎለጎታና በሌሎች የተቀደሱ ቦታዎች ላይ ቤተ ጣዖቶችን አፈራርሳ ቤተ ክርስቲያን ለማነጽ የበቃች፣ በዚህም የቅድስና ክብር የተሰጣት ናት። ለዚህ ስራዋም በተከታዮቿ ዘንድ የውዳሴ መዝሙር ለእሷና ለልጇ ታላቁ ቆስጠንጥኒዎስ ተደርሶላቸዋል። ንዑን ወድሶ ለዕፀ መስቀል የተሸከመውን የአምላክን ቃል ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበረ። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ።
የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ኖሯል። በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት ሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰው ብትጠይቅም የሚያውቅ አልተገኘም። በመጨረሻም የመስቀሉን መገኘት የእግዚአብሔር ፈቃድ ነበርና ክራዩስ የተባለ አረጋዊ አግኝታ መስቀሉ የተቀበረበትን አካባቢ አመለከታት። ይህ ሰው በኋላም በክርስቶስ አምኖ ተጠምቋል። ስሙም ክራኮስ ተብሏል። ንግስት ሌኒ እንጨት ደምራ በዚያ ላይ እጣን ጨምራ በሳት ለኮሰችው። ቅዱስ ያሬድ በድጓው ዘእጣን አንጸረ ሰገደ ጢስ እንዳለ የእጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል በማመልከቱ ንግስት ሌኒ ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። በዚህም መሰረት ከመስከረም 17 ጀምሮ ሌሊትና ቀን የጉድፍ ኮረብታ ቆፍረው ካስወገዱ በኋላ 3 መስቀሎች የተገኙ ሲሆን የጌታ መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓ.ም ነበረ። ቅድስት ሌኒ ይህን ተአምር በማየቷ እጅግ ደስ አላት። ህዝቡም ሁሉ መስቀሉን እየዳሰሰ ኪራላይሱ እያሉ በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነበት ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃርዮስና ንግሥት ሌኒ ሰራዊቱን ህዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረው መስከረም 17 ቀን 326 ዓ.ም ነው። ቅዱስ መስቀሉ በተገኘበት ዘመን የምስራቹ ዜና ከቦታ ወደ ቦታ የሚሸጋገረው እሳት በማንደድ ስለነበረ በዘመናዊ የነበሩ ክርስቲያኖች ደስታቸውን የገለጹ የምስራቹን እስከ ንጉስ ቆስጠንጢኖስ ያደረሱት ችቦ በማብራት መዝሙር በመዘመር ስለሆነ ይህን ለመዘከር በመሸ ጊዜ ህዝበ ክርስቲያኑ በየደጁ ችቦውን እያበራ ደስታውን ሲገልጽ እግዚአብሔርንም በመዝሙር ሲያመሰግኑ ያመሻሉ። ስንክሳሩ እንደሚገልጸው ክርስቲያን ሁሉ የትንሣኤን በዓል በኢየሩሳሌም ተሰባስበው ያከብሩ እንደነበረ ሁሉ የመስቀሉንም በዓል ከዚያን ጊዜ ጀምሮ በአንድነት ያከብሩ ነበረ። አይሁድ በክፋት ቢነሱ የሐሰት ካባ ቢለብሱ ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰባሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትንና ህብረትን ያመለክታል። ቅዱስ መስቀሉ በተገኘበት ቦታም ስለሆነም ደመራ እንጨቶች የሚደመሩት የበዓል መስቀል ዋዜማ ነው። ቤተ ክርስቲያናችን ከምታከብራቸው 9 የጌታችን ንዑሳት በዓላት አንዱ በዓል ነው። መስቀል የሰላማችንና የድህነታችን የመቀደሳችን አርማ ኢየሱስ ክርስቶስ የሰው ልጆችን ለማዳን የዘላለም ሕይወትን ለመስጠት መስዋዕትነት የከፈለበት ቅዱስ ሥጋው ክብር ደሙ ያፈሰሰበት መንበር ሲሆን አምላክን የምንመለከትበት መስታወት ነው። በሀገራችን በኢትዮጵያ የመስቀል በዓል ደመራ በደመደመርና ችቦ በማብራት ቅዳሴ በማስቀደስና ማህሌት በመቆም የምናከብረው ለዚህ ነው። ይህን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ተአምራት በማየት ለእያንዳንዳቸው ይደርስ ዘንድ ከአራት ክፍል ሲከፍሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማድ ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎች 3 ግን የት እንደደረሱ አይታወቅም። ጨለማ የተባለ ኃጢአትና ሞት፣ በሞት ላይ ስልጣን ያለው የጨለማው አበጋዝ ዲያብሎስ ድል የተነሳበት ስልጣኑ የተሻረበት በመሆኑ መስቀል ብርሃን ተብሏል። በጌታችን የመስቀል ሞት ብርሃን የተባለው ሰማያዊ ሕይወት አግኝተናል። ሕይወትም በእርሱ ነበረ። ሕይወትም የሰው ብርሃን ነው። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈም። ከዚህ በተጨማሪ የመስቀል ብርሃን በመባል ከበዓሉ ጋር የተያያዘ ታሪካዊ ይዘትም አለው። ንጉስ ቆስጠንጢኖስ ከመክሲያኖ ጋር በተዋጋ ጊዜ በሰማይ በፀሐይ ብርሃን ላይ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ የሚል የመስቀል ምልክት አየ። የመስቀል ምልክትን በፈረሱ በበቅሎ ልጓም፣ በጦር መሳሪያው፣ በጦር ልብሱ፣ ባንዲራው ላይ አድርጎ ጠላቱን አሸንፏል። በሌላ በኩል
ቅዱስ መስቀል ከተዳፈነበት ቦታ መገኘቱ መታየቱ መስቀል አበራ አስብሎታል። ምክንያቱም ጨለማ መስወር ብርሃን ደግሞ መገለጥ ነውና። ሞት ማምለጫ ስንት ነው ሰበራ ንግሮ ጎባሽ የምንለው ባህል ሃይማኖታዊ ከሆኑ በዓላት መካከል በመስቀል ዋዜማ የሚከበረውን የደመራ በዓል በድምቀት የምናከብርበት ስነ ቃልና ክንዋኔ ነው። መስከረም 16 እና 17 የደመራ በዓል ሲከበር ዋነኛ ማድመቂያው ችቦ ነው። ችቦ ትልቅ የተስፋ መግለጫ ነው። ተስፋ ደግሞ የደስታ ምንጭ ነው። ሰው የፈለገውን ነገር ሲያገኝ ይደሰታልና ጨለማ የድንቁርና መገለጫ ተደርጎ የሚቆጠርና የተስፋ መቁረጥ ምልክት ነው። ለዚህም ነው ችቦ የተስፋና የብርሃን ምልክት ተደርጎ የሚቆጠረው። ችቦ ለመስቀል በዓል የሚበራው በሃይማኖታዊ ይዘቱ መስቀል የተገኘበትን ቀን ለማስታወስ፣ በባህላዊ አንድምታው ደግሞ የሰው ልጅ ቀጣይ ጣፈንታ ብሩህና የተሻለ እንዲሆን ለመመኘት ነው። ንግስት ሌኒ ግማደ መስቀሉን መፈለግ ስትጀምር መስቀሉ የተቀበረበትን ቦታ ለማወቅ በመጋቢት መስቀል ደምራ አቃጥላ ነበር። የደመራው ጭስ በመራት ቦታ የመስቀሉን ፍለጋ አካሂዳም ከብዙ ድካም በኋላ በመስከረም ተገኝቷል። በሌላ በኩል በኢትዮጵያ የክረምቱ ወቅት አልፎ የጸደይ ወቅት የሚገባበት ነውና በችቦ ተስፋችን ይደምቅበታል። መስከረም አጋማሽ እሸት የሚደርስበት ወቅት ነው። በመሆኑም በጓሮ የሚገኙ አዝርቶች የምንቃኝበትና አዲስ እህል የምንቀምስበት ወቅት ስለሆነ እንኳን ወደ ጓሮ ገባሽ የሚል ትርጓሜ ተሰጥቶታል። አበደ ተንበደበደ የዘንድሮ አዝመራ ጎተራ ቀደደ በማለት ገና ጊዜው ሳይደርስ ወደፊት ጥሩ ምርት እንደሚኖራቸው ያላቸውን ተስፋ በስነ ቃል የሚገልጹበትም በዚሁ በደመራ ወቅት ነው። በሌላ መንገድ ደግሞ እንጉርጉሮ ገባሽ የሚል ትርጓሜ ይሰጠዋል። እንጉርጉሮ ማለት ማመስገን ወይም መዘመር የሚል ትርጓሜ አለው። የደመራ ዕለት ወጣቶች ቀጥ ቀጥ ያሉ እርጥብ እንጨቶች ቆርጠው ይጥላሉ። ከዚያም የደመራ ስነ ስርዓት ወደሚከናወንበት ቦታ ይወስዱትና ያቆሙታል ወይም ይደምሩታል። እንጨቱ የተላጠ የሚሆንበት ምክንያት መስቀሉ በተገኘበት ጊዜ እንደ ከዋክብት ያበራ ስለነበረ ያንን ለማስመስጠር ነጭ እንጨት ለደመራ ይቀርባል። ከዚህ በተጨማሪ በዓሉ ሁሌም አዲስ መሆኑን ለመግለጽ እርጥብ እንጨት ይጠቀማሉ። እነዚህ ወጣቶች ሲመሽ አንዳንድ አካባቢዎች መስከረም 16 ማታ፣ በአንዳንድ አካባቢዎች ደግሞ በ17 ጧት የጎመን ምንቸት ውጣ የገንፎ ምንቸት ግባ ብለው ችቦአቸውን በየቤታቸው ይለኩሳሉ። የቤታቸውን ምሰሶ ጓዳና ዋና ዋና የሚባሉትን የቤት ቀዎች እንዲሁም የከብቶች ማጓሪያ በሰዓት ይተኩሳሉ። በመቀጠል ቅርብ ለሆኑ ጎረቤቶቻቸውና ወዳጅ ዘመዶቻቸው ቤት ሄዱና እንጎሮ ጎባሽ ለአመቱ ያድርስህ ወይም ያድርስሽ በማለት በችቦ ቤታቸውን እየተኮሱ ያላቸውን መልካም ምኞትና ብሩህ ተስፋ ይገልጻሉ። ሞት ማምለጫ ስንት ነው የዛሬው ዜማ ኢትዮጵያ ዝግጅታችን ይህን ይመስል ነበር። አዳዲስ ፕሮግራሞች እንዲደርሶት ዜማ ኢትዮጵያን ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችን አባል ይሁኑ። ወሃቤል ሰላም መድኃኔ ዓለም መስቀል መድኃኔ